አሻም ይህ የጥቁር እንግዳ ፕሮግራም ነው የዛሬ እንግዳ ጌቱ መልካ ነው ጌቱ መልካ ለከፍተኛ 6 ለጥቁር አንበሳ ለረጅም አመት ደግሞ ለመድን ተጫውቷል ለኢትዮጵያ ወጣትና ብሔራዊ ቡድን ተመራጭ ነበር ዛሬ እንግዲህ እሱ ነው ከሱ ጋር ቆይታ እናደርጋለን እንኳን ደህና መጣህ ጌቱ እንኳን ደህና ቆየኸኝ እንግዲህ መድን ነው ረጅም አመት ጫውኮ በመድን ነው የምታወቀው እስካሁን በለትም ደርሰሃል አሁን መድን በኢትዮጵያ ፕሪሚየር ሊግ ተመልሶ መጣ አይደል አዎ እና ታየዋለህ አዎ አልፎ አልፎ አየዋለሁ እንግዲያው በዴስቲቪ እየተላለፈ ነው አያለሁ እንዴት ነው ብዙውን አይቼዋለሁ ጥሩ ነው ግን ያው እንግዲህ ማለፉ ጥሩ ነው ወደዚህ ወደ ፕሪሚየር ሊጉ ማለፉ አንደኛ መድን ከዚህ በፊትም ጥሩ ስም የነበረው ነው በአፍሪካ ክለቦች ሻምፒዮናም ጥሩ ደረጃ የነበረው ነው መመለሱ በጣም አስደስቶኛል እና ያው የምታየው ጨዋታ በአብዛኛው እንግዲህ ያው ሜዳው ምናምን ትንሽ እንትን ይላል ግን ጥሩ ነው እንግዲህ ጥሩ ነው እንቅስቃሴው ጥሩ ነው ያው እንግዲህ ሶስተኛ ደረጃ ላይ ነው ያለው ወደ ሁለተኛ ከገባ ደግሞ አፍሪካ ክለብ ሻምፒዮን ያልፋል በመጣበት አመት ደግሞ እንደዚህ መሆኑ ጥሩ ነው እስቲ የልጅነት እንትን ኳስ የጀመርክ አካባቢውን ክለባችሁ ስም ምናምን እሺ እንግዲህ እኔ ተወልጄ ያደግኩት ያው ሰባተኛ መርካቶ አካባቢ ነው መርካቶ አካባቢ ነው የተለየ ቦታ መርካቶ እንግዲህ አሁን ያው ድሬ ህንጻ አካባቢ ድሬ ህንጻ አለ ጭላሎ ምናምን ሰባተኛ የሚባል አካባቢ ነው እዛ አካባቢ ነው ተወልጄ ያደግኩት ኳስም እንግዲህ ከልጅነት ጀምሮ ስጫወት የነበረውም እዛው ነው ሰፈር ውስጥ የጻና ቡድን አዎ በልጅነት ምናልባት እንጃ እንግዲህ እድሜያችን 6 7 አመት ሲሆን የሰፈር ቡድን ነበርን ያካባቢ በባንክ ምናምን ለምነን ቲም መስርተን አርምስትሮንግ የመጀመሪያው ቲማችን አርምስትሮንግ ነው አርምስትሮንግ አው እንግዲህ ያኔ ወጣበት እንትን ያለበት ጊዜ መሰለኝ አው ለዛ መሰለኝ እና አርምስትሮንግ የሚባል ቡድን ነበርን ከሰፈር ከሰዎች ምናምን ያው ባንክ ገስተን ሰብስበን ይሰጣቸዋል በደንብ እስከምን ድረስ ነው ለማሊያ መግዣ ነው ማሊያ መግዣ ማሊያ መግዣ ማሊያ ገዛን ቁምጣ የለም ግን ማሊያ ገስተ ማሊያ ነበር ቁምጣ ይግል ነው አዎ ቁምጣ በግል ነው አሰርተን ነው ማሊያውን አሰርተን ነው ቢጫ ማሊያ ትዝ ይለኛል ቢጫ በሰማያዊ እንደዚህ ነገር ትዝ ይለኛል የመጀመሪያ ማሊያ የአርምስትሮንግ ከዛ በኋላ ሱ ክለብ እንደነበረ የነበረው ልጆች እንዳለን ጊዮምንጭ የሚባል ቡድን ነበር የኔ ወንድም የሚጫወትበት ጊዮምንጭ መብራት አይልጋ የገቡ ናቸው ድሮ አልገቡ ጊዮምንጭ ጊዮምንጭ የሚባል ተክለሃይማኖት አካባቢ ነበር ተክለሃይማኖት የሚባል ቡድን ነበር ጊዮምንጭ የሚባል ቡድን ተክለሃይማኖት አካባቢ ጊዮምንጭ ነበር ድሮ ከነዚህ በፊት እንዳለ ድሮ መብራት አይል ነው የመሰረቱት እነሱ ናቸው ኦኬ ነው ግሪያስም ስላለ ለዛ መሰለ ጊዮምንጭ የሚባል ቡድን ያው እዛው አካባቢ የነበረ ቡድን ነው እኛው ሰፈር አካባቢ እና እኛም ደግሞ ከነሱ እንትን ለማለት ከነሱ ያው ቢ ለመሆን ብዙዎቹን አሁን የኔም ወንድም አለ ሌሎችም ብዙዎቹን እንተዋወቃ ያው አርምስትሮንግን ሰረዝንና ጊዮናባል ነው ጊዮናባ ብለን ከዛ በኋላ ብዙ አመት ነው በጊዮናባ ስም የተጫወት ነው ሰፈር ውስጥ እንደውም በጊዮናባ ስም ነው እነ ኳስ ሜዳ አካባቢ አሳማ ሜዳ የሚባል አሳማ ሜዳ ማለት ከኳስ ሜዳ እና ሄሊካሴ ሰፈር ማለት ነው። ኦኬ እዛ አካባቢ ተመዝግበን በ1968 ይመስለኛል እዛ ተመዝግበን ተጫውተን ሶስተኛ ምናምን ነገር ወጣናል። እስቲ ዝም ሽልማት ማለት እኮ አው እንደሱም ያኔ እንግዲህ ከመርካቶ አካባቢ ሄድነው እኛ ብቻ ነን። በአብዛኛው እዛ አሳማ ሜዳ ተመዘገቡት የነ ሃይለካሴ አሁን ዞን በረኛ ነበር የሚባለው የኳስ ሜዳን በሳ የሚባል ቡድን ነበር ሰናደር የሚባል ቡድን ነበር ወደ 14 ቲሞች ነበሩ 14 የሚባል የሚያወለድ 14 አዎ 14 ነው ውድድሩን እንትን ያደረገው 14 ቲሞች ናቸው ከኛ ጋራ ከመርካቶ አካባቢ እኛ ነን የሄድነው እና እዛ ተወዳደርን የምንጫወተው የሚገርምህ ቅዳሜ ጠዋት እንጫወታለን እሁድም እንደግማለን ያው በሳምንት አዎ ያው ልጆች ስለነበርን ሜዳው የሚያጫውተው 8 ልጅ ነው 8 ነው ቅዳሜ ተጫውተን እሁድ እንጫወታለን አንዳንዴም እንደውም ቅዳሜ ተጫውተን እሁድ ሁለቴም እንደግምበትም ጊዜ አለ የውድድሩን ቶሎ ለመጨረስ እንደዛ አርገን ተጫውተናል በውድድሩ ኦሬዲ ከ14 ቲም ሶስተኛው ተጨርሰናል የኮከብም ሽልማት ነበር ያን 1968 የአፍሪካ ዋንጫ ከተካሄደ በኋላ ነው የኛ ኮከብ ተጫዋች ያኔ ኮከብ ተጫዋች ስሜቱ የተነሳሳው ያንን ውድድር የሚያዘጋጀው በጣም እንትን ነበር አመር ፋራስ የሞሮኮ ጎል አግብቶ ምናምን ያሳደረ
كوكب تبالة كي تاندي زيبال كوكب ميلو نجر سوا كوكب لك ممرات اسفل لغان بقى ايه يعني نتجمرو بقى انتنم درو ردر زم بلورو زم لا تقول عدل على كافي كوان جامل تككل بقى بسونو انا لك وردرو يتكاهده اللي فتسم ودا سدس سابات تجواتا سيكارو يكوكب تجواتش شل ما تعلم ميبالي ورا نبرا انا يعني سي ورا እንግዲህ እኛ ምናቀው ከይት አናቃለን በቴሌቪዥን ፋራስ አህመድ አለ ምናምንና እዛ ውስጥ መግባት ማለት በዛ ድሜ በጣም ትልቅ ነገር ነው እና ያኔ ደግሞ እኔም በጣም ጥሩ ቶፕ ነበርኩኝ በጊዜው ቶፕ ነበርኩ ምናልባት ከኔ ጋራ ኃይለ ካሴ አለ ሌሎችም አሉ እኮ ብዙ ተጫዋቾች አሉ አዎ ከየክለቡ በጣም ጥሩ እነ ጉላት ምናምን አሉ ጉላተኛ ጋር ጫወተ ነበርኩ ጉላት አበበ ህዝብ ማመላሽ ነበርኩ እነሱ ብዙ አሉ بين ሁለታችን በጣም ጎልተን ወጥተን ነበር እኔና ኃይሊ እና ኮከብ ተጫዋች ጌቱ ይሆናል ይባላል ያው ብዙ ኃይለ ካሴ ይሆናል እኔ በርግጥ ያን ይሆናል ብዬ ማላሰብኩም ነበር እንደጋጣሚ መጨረሻው ኃይሊ ደግሞ በጣም ኳቹ ኃይሊ ቶፕ ነው አንደኛ መነጋገሪያም ነው ምንም ነው እኔ ኦሬዲ ዝም ከሌላ አካባቢ ነው የመጣሁት ሁለተኛ የዚህን ያህል እንትን የኔ ስሜም ብዙ አልነበረም በዛ ሰዓት ግንከለ ቡድኑስ ቡድኑስ ተገን በጣም ለካ ጥሩ ተጫዋች ነበርኩኝ ያው ዛካይም ሲሄድ ጥሩ ሰማለው እና የኮከብ ሽልማቱ ሲደረግ እንዴት ነው ከ10ኛ ነው የተጀመረው 10ኛ ይተጠራ ሲጠራ ከ10ኛ ነው የተጀመረው 10ኛ ኮከብ ተጫዋች ተባለ ሄደና ያው ሁለተኛ ኮከብ ተጫዋች ከተባለ አንደኛው ያው ይለያል እዛው ጋር አሁን አንተና ኃይሌ ናችሁ አዎ መጨረሻ ላይ እስከ 3 ተጠራና አሁን የሚያስጨንቀው የሁለተኛው እና ሁለተኛው ላይ ኃይለ ካሴ ተጠራ በቃ እዛው ጋር እንግዲህ ሉን አሁን አልታወቀም ግን ጨፈርን ከዛ ያው እኔ ስም ተጠራው እጄ ተሸለምኩ በጣም ተደሰትኩ በጣም እሱን አስታውሳለሁ ምንድነው መሸለማቱ እንደው ቢቀር ይሻላል ያው ግን ተሸለምኩኝ ስሙ ምን ተሸለምካ ተሸለምኩ እንትን የዚህ እንትን የማኦሴቱን ከመጻፍ አለ ትንሽ አይቺ ቀይ ምንድነው ያቤት መጻፍ ቀደም ቻይንኛ አልችልም ማለትከኝ አህ በቻይንኛ መጻፍ በጣም የሚገርም ነው እሱን ሰጡን እኔ ደግሞ ምንድነው ብያለሁ ስጋጸው መጻፍ ነው ያው እየጨፈረ ግን የተጠበቀው ነገር አለ ልማት የተጠበቁት ነገር ምንድነው መሰለ ከዋንጫው አጠገብ ሌላ ይሆነች እንት ነበረች ይሆነች አበባ ቃ ምናምን ነገር ወረዴ እሱን ያመጡት ለእንትኑ መሰለ ለዝግጅቱ ዝም ብሎ እንዲው ለዝግጅቱ ማድመቅ ያለው ቤት ይዘመድ ፈልጋ እንደ ተሸለምኩ እንደሱ ለአው ለቤት ሰብ ለማሳየት ፈልጌ ነበር ግን ያቺን ይዤ ገባው እንትሩ ከዛ ወዴት ከዛ በኋላ የኳስ ነገር እንትን ቆመ ከዛ በኋላ ፕሮፌሽናል እንኩኮ ዱቄ ኖ ገና ነው አሱ እሱ ኦሬዲ ክለቦች ጊዮን አበባ አብዛኛው ተጫዋቾች ወደ እንትን ይሄ ያው ያፓ ምናምን ነገር ውስጥ ገቡ ብዙዎቹ ኮሽን መጣበት ግን በኋላ እኮ ወደ ኦኬ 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 ፕሮፌሽናል ኮ ያልኩ እሱ እኮ ኦኬ ከዛ በኋላ ማውዱ ተመጣ አይደል እንዴ አዎ ትክክል ምንድነው እሱ ልክ እኛ ዋንጫውን ከወሰድን በኋላ የኛ ቲም ብዙ እንትን አልነበረው እንደ ቀድሞ መንቀሳቀስ አልቻለም በጋጣሚ አንድ ቀን እዛው ቤቴ ሆኜ ዝም ብዬ ቤት ውስጥ ካልሲ ምናምን ነገር ሳጠብ እንደዛ ነገር ተንኳኳ አንድ አራት ልጆች የሰፈር ልጆች አንኳኩተው መጡና ጌቱ ኳስ ተጫወተልን ዛሬ ግጥሚ ያለብን ምናምን አሉኝ እንግዲህ ያው እንዳቆምን ያቃሉ እዛ ጊዮን አበባ ከዛ ያው እንትን ማረገው ነገር ትቼ ከነሱ ጋር ሄድኩኝ ምንድናቸው እነኚ የነሱ ቡድን ኬፋ የሚባል ቡድን ነው ኬፋ ቡድን ማለት ኬፋ ከሊፋ ሳይሆን ከይፋ አሊ ታንጎ ሙዚቃ ቤት የታንጎ ሙዚቃ ቤት ባለቤት የሱ ልጆች አሉ በብዛት እዛ ውስጥ አንድ አራት ልጆች የሱ አሉ መሐመድ ሴኮ ደግሞ የሚባል አለ የሴኮ አስመጪ ዮሐንስም የሚባል አንድ አራት አሉ በጣም ባለሀብቶች አዎ አረቦች ናቸው ኦልሞስት 90 ከመቶ አረቦች ናቸው እነዚህ አራት ልጆች የመጡት ግን እነሱ ውስጥ የሚጫወቱ እዛ የኛ ሰፈር ልጆች አሉ እና በአብዛኛው አረቦች ናቸው የመን የመናቸው ከዛ ይዘውኝ ሄዱ ማዘጋጃ ቤት ነበር ጨዋታው ማዘጋጃ ቤት ነበር ቡከር ነበር አለ ቡከርም ነበር አህመድ ቡከር ጎርጊስ የእንትና የአሊታንጎ ወንድም ነው በአራት መኪና ነው የሄድነው ያው 6 6ም እየተሞላ ነው ያው ቡድን በመኪና የመጀመሪያው ነው አይደል አዎ
በጣም ትልቅ ያብታም ቲም ነው ሄደን ማዘጋጃ አስተዋወቁኝ ከና አሊ ጋራ አስተዋወቁኝ ምናምን አሁን ተጫዋታው ተጀመረ እየተጫወተን እኔ በጣም ሙከር ሲመጣ ደስ አላለ እንዴ በጣም ከኢትዮጵያ ኮከብ ደብ የተባለው አዎ በጣም አዎ 68 እሱ ነው ኮከብ ደብ አፍሪካ ዋንጫ ላይ ኢትዮጵያ ብሔራዊ ቡድን ነው ካሳውና እሱ ኮከብ ተባለ ከኢትዮጵያ አዎ ከዛ እየተጫወተን ለካ አጥሩ ነበር የሚጫወተው ተጫዋቾችን እኔ በዛ ሰዓት ያው እንደ ቀል ተናረግ ነበር ሪጎሬ ተገኘ ሪጎሬ ሲገኝ ከኔ በፊት የሚመታው የነበረው ናስር የሚባል ልጅ አለ ናስር ማለት በድሜም ትንሽ ከፍ ይላል አምስት ቁጥር ነው ሁሉ ነገር እሱ ነው ቁጣት ምትሆንም ሪጎሬውንም ምንንም አዛጅ ነው የቲሙ አዛጅ እሱ ነበርና ልክ ሪጎሬው ሲገኝ አሊ ነው ትዝ ይለኛል እዛ የአሊ ኬፋ አሊ ታንጎ በሚባለው አሊ ታንጎ ልክ ሄዶ ኳሱን ሲይዝ ስተው ለጌቱ ስተው አለው ከዛ ለኔ ሰጠኝ ያው ሪጎሬውን አገባው አሸንፈን ወጣን መጡ በሙሉ መጡ ወደኔ መጡ አሊም ቡከርም ናም አመድ ቡከር መጡ በጣም ተደሰቱ በቃ እዚህ ቲም ነው የምትጫወቱ ምናምን ጊዮርጊስ ሲ ከነገራችን ላይ ቡከርም ከሲ ነው ወደዋን ነው የገባው ከጊዮርጊስ እንደሱ ነው አዎ ራሱ አሊ ታንጎ የቢ ቡድን አንበል ነበር ጊዮርጊስ ዋና ቡድን ነው ትጫጫ ነበር እንዴ እንዴ ዋናው ተጫዋች ፈር እንዴ ቢ ቡድኑ አንበል ሆኖ በነሱ ጊዜ ዋንጫ ዋና ቡድን ሁሉ ገብቶ ነበር አሊ ታንጎ ቡከርም የገባው ከሱን ተከትሎ ነው ለዛ መሰለኝ ግባሩ በቃ ጊዮርጊስ ተጫዋታለ ታርጋለ ከኛ ጋራ ምናምን አሉ የትም ቦታ እንዳትሄድ በጣም ተደሰቱ ጫማ ሰጥተዋል አይደል ታኬታ ታኬታ አልሰጡኝ እነሱ ታኬታ የጊዮምንጭ የሚባል ቲም እሱ ነው የሄድከው አዎ ጊዮምንጭ አይ ጊዮምንጭ ቲም ነበር እነሱ እንትን ሲገዙ ዋንጫ እንትን ጫማ ሲገዙ ለኔ አነስተኛ ጫማ ወንድሜ ነበር የገዛልኝ ቀይ ፑማ ጫማ ማለት ሌሎቹ ለራሳቸው ነው የገዙት አዎ በቃ ኬፋ በየሳምንቱ ማዘጋጃ ሜዳን እንጫወታለን ህንጻ ኮሌጅ ሜዳ ደግሞ ትሬኒንግ እንሰራ ነበር ኦኬ እዛ ትሬኒንግ እንሰራለን የኬፋ ቡድን ከዛ በ69 አካባቢ ይመስለኛል ትንሽ እንትኑ የጋለ መጣ መሰለኝ አሁን ይሄ ጊዮን ምንጭ እንዳል ያባ ነው አይደል ጊዮን ምንጭ ብዙዎቹ አረ ምን ብዙዎቹ ምን ቀረው አለ ብዙዎቹ በዛ ነው የተበተናችሁት የኛ ቡድን ጊዮን አባ ነው ጊዮናባ ኦሬዲ ኳስ አቆሙ ብዙዎቹ ኮባያባ ታዳጊ ውስጥ ገቡ ምናምን በቃ ያንዳንዱ የጥናት ክበብ አንተ ከመረ የትኛው እንዴት ተመለመልከ ያጣስተ እኔ እንዴት ነው ያው የጊዮናባ ተጫዋቾች አሉ ያው ጓደኞቼ ናቸው ብዙዎቹ ይቀጥሩኛል እንዴት ባሁን ሰዓት ኳስ ተጫውታለ በዚህ ምናምን ነገር በጣም እንትን ይሉኝ ነበር ኬፋ መጫወቴን ሲሰሙ እንዴት ኳስ ተጫውታለ ይሉኝ ነበር አይኔ ያው ኳስም እጫወታለሁ እዚም ጋር ደግሞ አስፈልጊ ከሆነ እንትን ማድረግ ይችላል መሳተፍም ይችላል አምነበን ነው የገባው ያፓ ውስጥ አይ በእውነት በዛ ሰዓት አመኝበት አልነበረም ግን ያው ቀስ ይያለ ምንድነው መሰለ ኦሬዲ 10 12 ምናምን ይሰበስቡና ብዙ እንትንም ይሰጡ አሉ የትምርት ስለ ያፓ አላማ ስለ አላማው ስለ ምናምን ስለሚሞቱት ሰዎች ምናምን ስለ ጀግኖች በቃ እንደዚህ እና ቀስ ይያልኩኝ ያው ወደዛ ውስጥ መግባት ጀመርኩ ያው እና የሲሉ ሊቀመንበር ነው የሚታው ማይባላል ሚስጥራዊ ታዳጊ ወጣቶች ማህበር ነው ኤስአርሲ ያው እንትኑ ነው ማቀው ሰብ ሪጅናል ኮሚቴ ይባላል የኛ የቀበሌው የታዳጊዎች ያው እንትን ነበርኩኝ ከዛ ከኔ በኔ ስር አራት አለ ባራ አሁን አንተን ትመራለ አዎ ያንተን ትመራለ ከኔ በላይ ደግሞ አለ ሚወማ የሚባላል ሚስጥራዊ ወጣቶች ማህበር የሚባላል ከሱ የሚመጣው ያው እኔን ነው የሚያገኘ አንድ ሰው ነው የሚያገኘ አይደል ከላይ አንድ ሰው ያገኛል እኔ እሺ አንተ አራት እኔ ደግሞ አራት አገኛለሁ እሺ አራቱ ደግሞ አራት ያገኛሉ ከታች አዎ እኔ ያኔ እኮ አስቸግሩ ነበር ለደርግም እኮ ለመያዝም እኮ ምክንያቱም ቢያ ሲገረፍ አራት ሰው ነው የሚመራው ልክ ግፋቢ አራት ነው አራቱ ከጠፉ ምንም ነገር አይገኝም እና ከኔ በታች አራት አሉ ከአራቱ በታች ደግሞ እንደዛ ያያለ ያ ሁሉም እዛ አካባቢ ቀበሌ ውስጥ ያለ በሙሉ ታዳጊ እዛ ስር ይኖራል። ያባሰር ማለት ያባሰር አንተ ስንት አመት ነው ያኔ? እንግዲህ በስንታ በ69 70 አልባት 14 አመት እንደዚህ ነገር
سوني زنا ندعمو ياندان داچن نهدنا بيجي انتناچن نهدنا بيجي سيلو عراتون سبب سبنا لأن سو إنفورميشنون نكاري ينوم سبب سواجو قبل يوست قبل دارا شال قبل دارا شال ياو راسو يستن مقصد دارا شال ذاتي راله تيري شال من عاله بزونا كراله إذا شكرت كم دارلي هونش بوتاتي زنا يالون إنفورميشن نيني ما قبلاتو إندين دين دين دينو زيبوتها من عم نجار بترى على النسوم يا بمورالون تني ملود النسوم يقبلها لون النسوم براساتك وساعات لبس هم عندنا مسارات تزاز أمبول بيبا ز أمبول أمبول ياو يقدنو ينجرها أمبول كلا يتزاز يمتال يبر لي مبراتنا يبر لي مبرات قديثانو يبر زاجي زي ياندان دوسو مبرات ما مبرات على البات ما مكان بما تانو ميجين جات بما تاس أساسامي بالجار على ما أساسا بيجي هون جيزي بيجي توصلنا جيزي مسترو يهودال كبا أساسا لمسالي بميقتلو سامن تدرقال منامن سيبال فوغرامو يتاوكال يابا يقول لك بزاقن تقوات بانتا بتمتش ساعت سفروس تقلون تقلع الله يزورك تمتال أمبولون سفر الله سلزي ماتا أساسا ماتا جل معنو ممتاتا يشلو يابا رمي ماتا منقستن يماتا منقستن كان درقل እንደዛ እሱን ትዛዝ ተጣለ እሱን ትዛዝ አስተላልፋለሁ ምን ያለው አንተ ሰብራ ለ ቤታችሁም አለ ሰፈርም አለ ግምቱን አላ ያው አንድ 10 ወይ ምናምን ነገር ትሰብራል አዎ እንግዲህ አሁን አንዴ ከተሰበረ በኋላ ደግሞ መሰለ ሰው አይመልሰው ደሞ ቀበሌ እኮ ያስገድዳል አይደል ቀበሌ ያስገድዳል ይግድ አምፖል አርግላል ይግድ ነው ይግድ ነው ሆን ብለን ላለመምሰል ሰው እኮ ተቸግራል እናንተ ሰብራላችሁ እነሱ ያስገድዳል አዎ እሱን ታረጋለህ እሱን አረጋለህ በቃ እንግዲህ ከዛ በኋላ ያ ኳሱም ቀረገን እሺ እንዴት ያስክ እንዴት ያስክበት ዋና ምክንያት ነጊቱ በዛን ሰዓት ሊገረፍ ይቻለው በምን ምክንያት እሱማ እሱ እንዴት መሰደ እኔ በርግጥ በዛ ሰዓት የሚያስከረፍም ነገር አይደለም ያለውበት ፖስት በጣም ትንሽ ነው ምንም ካምፖ አሁን እንግዲህ እኔ አላቅም እንዴ ስኳዱን ምን ማለቅም እንግዲህ እሺ ብቻ እንተረግረኝ ነው እኔ እኮ እኔ አሁን ባለውበት እንትን ያው ሱቅ ነው ሙሉው ነው እሺ ኦሬዲ ኳስ አቁሜ ሱቅ ብዛ ፋዘር ሱቁ ብላለው ይወጣለው ሻይጣለው እናም ያው እዛው አካባቢ ነው ሙሉው እንደጋጣሚ ሆኖ ስሙን አንጥቀሰው ልጅ ስሙን አልጠቅስም አዎ ስሙን አልጠቅሰውም ለካ በጣም ስኳድ ነበር ስኳድ ማለት ያው ገዳይ አዎ በጣም ልጁን እኔ ዘካይ ያፓንክስካሽ በጣም አይደለም በጣም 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 እና በአጋጣሚ እሱም ያቀኝ ትምርት ቤት ያቀኛል በኳስ ያቀኛል በጣም በኳስ ትልቅ ልጅ ነው እሱ በጣም ትልቅ ነው ቁመቱ ያጠር ያለ ነው ግን ፈርጣማ ነገር ነው እና ድንገት እኔ ወጥቼ እዛ ፊት ለፊት በርጋ ቆምኩኝ ሱቅ ተቆም እሱ ለካ ከ ሱቃቹ ግለጽ አካባቢው ግለጽልኝ የወዳማን ኤልሜጃ እሺ ወዳማን ከሰባተኛ ወዳማን ኤልሜጃ ጫፍ ላይ ነው ጫፍ ላይ በቃ የመጀመሪያው ቂያስ ከርቧ ላይ እዛ ነው አሁን ደግሞ ፎቅ ሰርተህበታል እንሰርችበታል እና ልክ ከዛጋ ቆሜ በር ላይ ቆሜ ይመጣል ሲመጣ የሳቀ መጣ ወደ እኔ እሺ እዛ አቀፈኝ ምናምን ጌቱ ያው ጌቱ እንዴት ነው ምናምን ያው ብዙ ነገር አወራኝ ሻል ጋብዝሽ አለኝ እኔ ሰላም ነው ብዬ እንግዲህ ሄድኩኝ አራት ሰዓት ነው አራት ሰዓት አካባቢ ይዞኝ ሄደ ተሻለ ቢሰውች አላዩ ስትሄድ ከሱ ጋር አባዬ አለ አባዬ ውስጥ ነው ያው አላዩም ስትሄድ አዎ ማንንም አላየኝም ማንንም እንከዛ ተሻግረን አሁን የባቡሩ እንትን አላለ ተሻግረን ወደ መርካቶ ወደ መርካቶ ካፋ ሆቴል ካፋ ሆቴል ጋር ልክ ካፋ ሆቴል ጋር ስንደርስ ከየት እንደመጡ የማይታወቁ ሁለት ሰዎች ሲጀርባችን ያው ያዙን ሽጉጥ ይዘዋል ሁለቱ ሲሰር ደቀኑብን እኔም ላይ እሱም ላይ እንግዲህ አንተ ጋር አሰራታው በጣም ይገርም ነው እንዳትንቀሳቀሱ ብለው ነው እዚህ ደቀኑብን እኔ ጮኩኝ ሳጋ ሲጮህ ዘበይ ምናምን አለ ቀጥታ ይዘውን
በቅያስ የከፋቡና ቤት ቅያስ አላለም በሱ ይዘው ገቡ እንግዲህ አሁን ለተመልካቾች ምረግራችን ለተመልካቾቻችን አሁን የሚያወራውን ያፓና ስፖርት ቁጥር 3 ላይ የተደበቁ ገዳዮች የሚደረስ እዛ ላይ ማንበብ ትችላላችሁ ግልጽ ለማድረግ እዛ የተደበቁ ስኳዶች አሉ በዛ አካባቢ አሁን እነሱን መፈለግ ላይ ናቸው አሁን አንዱ ተገኘ አንዱ ተገኘ ካንተ ጋር ኦሬዲ ከዜሮ አካባቢ ይጠፍቷል ረጅም ጊዜ እሺ ግን አሁን ታየ አገኙት አገኙት ልክ ከፋቡ ነበር አገኙት ብዙ ተገሉ ነበር በደርጎ በቀበሌ ደግሞ እነሱ ቀበሌ ብዙ ሰው አብጥ በቃዎች ተገለዋል ስለዚህ እዛው ተደብቀው ነው የሚገሉት አዎ አሁን አንዱ ሲወጣ ተገኘ ካንተ ጋር ተገኘ ከኔ ጋር ተገኘ ይዘውን በዚህ በከፋቡና ቤት በኩል ይዘውን ገቡ ኦሬዲ እጃቹን አውርዱ አሉ እሺ እንጃቹን አውርዱ አሉ ያው እንዳይታዩ ማለት ነው ብዙ ጊዜ ዲፌንስ የሚባል ነገር አለ አዎ ከነካያባው ግን እንደዚህ ያርጋ ስትሄድ ዲፌንሶች አሉ እነሱ ሊመታቸው ይችላል ያባው ሊመታቸው ይችላል ሊመታቸው ስለሚችሉ እኛም ከፊት 1 ሜትር ወደፊት ዝም ብለን እንድንሄድ አረጋግጡ በዘዴ በዘዴ እኛ እጃችንን አውርደን እንሄዳለን እነሱ ኦሬዲ አቀባብለው ምናምን ከፊት እንሄዳለን ከዛ የመጀመሪያውን ቅያስ አለፍን እቺ ቀበሌ 12 የጨረቃ ቡና ቤት ምናምን ይባል ነገሮች አሉ በከፋ ቡና ቤት በኩል ገብተን የመጀመሪያውን ቅያስ አለፍን ሁለተኛው ቅያስ ላይ ጠፋ ሮጠ ልጁ ሲሮጥ አከታትሎ ተቆሰበት ይሄኛው አንደኛው ቤት አንተ ሩክ እኔ ምን ሮጣለሁ ልክ እሱ ሲሮጥ እንዴ አብረን ብላ ሱርጥም ወዴኔ ምን አጥፍቼ ነው ምሮጣው ሽማ ምን ጌቱ እሱ ያቀዋል ያው እኔ ግን ልክ እሱ ሲሮጥ ይሄኛው እኔ ያዘኝ እሺ እኔ ያዘኝ ያኛው እየተከተለ እየተኮሰ ይሄዷል እስከ ምናል የት እንደያዙ ታላቀም ግን ኦሬዲ ተመቷል በመጀመሪያው እንትን ሳይመታ አይቀርም ሞተሱሽ አልሞተም እኮ ይዘውት መጡ እዛው እሺ እኔን ይዘውኝ ወደዛ ቦታ ወሰዱኝ እሱን ይዘውት መጡ ብዙ ነገር ይጠይቁ ተሰማለሁ ወከንቱ እኔ ግቢ ውስጥ አስከብተው ነው የተቀመጥኩት ስላንተ ነው የሚያው የሚናገረው ስለኔ የሚያወራል እነሱ የሚፈልጉት ሰዎች አሉ የተደበቁ ሌሎች አሉ መስማ ያው ከሌን አሳየን እና እንልቀቀ እናሳከመ ምናምን ይሉታል እሱ ደግሞ ይሳደባል ያው ያኔ ደግሞ አንተ ሳለፈ መስጠት የሚባል ነገር የለም በዚህ ነው ያባኩ በዚህ በጣም እኮ ደረቅ ናቸው እንነግር አልችልም በጣም ያለው ሞራል ቀላል አይደለም በጣም በጣም እና እናሳከመ ህይወት እስከ መስጠት አይደል ህይወቱን ሰጠኩ እናሳከመ ይሉታል ይሳደባል እናሳከመ መጨረሻ ላይ ወደስ ሆነ ቦታ ወሰዱት እዛው አካባቢ ቤቱም ወደዛው አካባቢ ዘቃዛ ጋር ያው እንትን አሉት ረሸኑት ይሰማል ያው ድምጽ ይሰማል ሲተኮስ እንዴ አንተ ደንግጣል እኔ በጣም እንጂ እንዴ በጣም ሰው ልጅ ተቆስላለች በጣም ሲተኩሱ አላየውም ግን ድምጹ ይሰማል ይዘውት ሄዱ ከዛ በኋላ ቀጥታ ወደኔ መጡ እዛው በረንዳ ላይ ነው ቁጭ አርጎ ወንበር ላይ አስቀምጡኝ ቀበሌ ውስጥ ቀበሌ ጽፈት ቤት ውስጥ ነው ከዛ መጥተው እንግዲህ አንደኛው እሱን ሲከተለው የነበረው ሰው እየተቆሰበተሽ አዎ እሱ መጣና ያየኛል ግን አላየኝም የታለ ምናምን ይላል ፊት ለፊቱ ነው ቁጭ ያልኩት ሊገሊ ነው አንተ እንግዲህ አለ በጣም ያስደነግጣል ከዛ መጣኝ እንትኑ በሽጉጡ ባይ በሰደፉ ላይ መጣኝ ይዘውኝ ገቡ መገረፊያ ክፍል አላቸው አሁን አንተ አሁን እሱ እንግዲህ የለም ሊመራ አይችልም አሁን አሁን አንተ ያኔ ሸልተር የሚባል ነገር አለ እኮ እሱ ነው መጠለያ ያፓ ይሰጣል ይሰጣል እና የተጠለሉትን ደግሞ ታዳጊዎች ነው የሚያቁት ታዳጊዎች ልክ ነው ምግብም ምንም ይወስዱላችሁ እንደሱላችሁ ትክክል ኢንፎርሜሽኑ አላችሁ ስለዚህ ከሱ ይልቅ አንተ በደንብ ታውቃለህ እኔን ነው በቃ አየህ እነሱ አሁን እኔን የገመቱት እሱና አይ ግን የገመቱት ነው ጌቱ በትክክል እውነት መናገር አላቀም ምክንያቱም ራሱ ኃይለ ተደብቆበት ልጁን ካየሁት እኮ ራሱ በጣም ብዙ አመት ነው አላቀም እንደዚህ እዚህ ውስጥ መኖሩን አላቀም እኮ ግን እሱ መስክሮልሃል እሱ መስክሮልኛል እሱ ኳስ ለሚጫወተው ምንም ነገር ውስጥ የለበትም ትምህርት ቤት ነው ማቀው ግን ኳስ እንደሚጫወት ነው በብዛት የነገረው ሲነግራቸው የነበረው ግን አብሮ ሆኖ እኮ ያዙ አዎ አብሬ ስለተያዝኩኝ እኔ እኩያሞች አይደላችሁ አዎ እኩያሞች አይደለን ግና እኔ ታዳጊው ስለዚህ እነሱ ልክ ናቸው እኮ አይወጥ በቃ የሚመሩት እንደኛቸው በጣም ለዛም ነው እኮ አሁን ለዛም በጣም በጣም ነው የገረፈኝ የሚገርም አግርፈውን መጣበታል እቺን ነገር አራት ልጆችን ነው በተደጋጋሚ የሚጠሩት እሱንም እንትን ሲሉ የነበረው
ማለት ማለት ከሌና ሳይን ከሌና ሳይን ከሌና ሳይን ያሉበት አሁን አንተ አሳይ አሁን እኔን እሱን የሚጠይቁት እኔ ነበርው ወደ እኔ ጥያቄ ነው ወደ እኔ ያዞሩት እሱ ስለተገደለ አዎ እሱ ስለተገደለ የነከሌን ቦታ ታቃለህ ነው በቃ አንተ ምናምን ነገር አይደለም እኮ የነከሌን ቦታ ታቃለህ መምራት አለብህ ማሳየት አለብህ ይሉኛል እኔ ጨርሶ ስማቸውን ማላቀም ነው ብለው ያው እሱን እዚያው ይላሉ በስም አቃቸዋለሁ በስም አቃቸዋለሁ ባይንም አቃቸዋለሁ በርግጥ ግን የት እንደተልበቁ አታውቅም አላ እሱን አላውቅ ታውጌቱ ወለት አላውቅም አላውቅም እሱን አላውቅም ግን በቃ ብዙ ብዙ ደከሙ በቃ ቆይ ስለ ግርፊያው ነገርኝ እንግዲህ ግርፊያ አይነቱን ግርፊያው ግርፊያው መጀመሪያ ልብሴን እንዳለን ያውለቁት እሺ እንዳለን እንደውም ረድ አገዘውኛል ማለት ይቻላል ልብስ ማለቁ ተፋብ በፍጥነት ለመግረፍ ከዛ የሆነ እንጨት አላቸው እሺ እንጨት አርገው እንደዚህ በሊሉሃል እሺ እዚህ ውስጥ እንጨቱን እንደዚህ ከተታሉ እንጨቱን ይከተታሉ አስረውክ አዎ እንደዚህ አይ ወፈላላ ምንድነው ነው አዎ እንጨቱን ከተተው ነው የሚያስሩ እዚህ ጋር እሺ እሱ ጋር ያው እንጨቱን ተሲሉ ምናምን ከዛ በኋላ ተውት እኔ አስቸገርኳቸው እንጨቱን እንት ለማለት መፈራገጥ ምናምን ነገር አዎ እንደዛ ሲል ዘመ ብሎ ይሄንን እጄን በጣም አሰሩት በምንድነው የሚያስሩት አዶን ነው እንግዲህ በኤሌክትሪክ ሽቦ ይሁን የሚገርምት ለረጅም ጊዜ ይሄ እንትን ነበር ተቆራል መጥቆር ሳይሆን በቃ በጣም ከሚገባው ተቆረጠ በጣም እንትን ብሎ ነበር ከግርፊያው ያልተናነሰ ያመኝ ነበር ረጅም ጊዜ እሺ ቆሻ ግራረፉን እሺ እንደዛ አረጉ እንደዛ አረጉ ከዛ በኋላ በጣም ሳስቸግራቸው በቃ ግሬንም በደንብ አሰሩ ይሄንንም አሰሩ የሚሽሉትን ያን ነው ይገረፉን በቃ በምንድን ነው የሚገርፉ የሆነ ቆዳ ነገር የእንትን አለ የጉማሬ ቆዳ ነው ጉማሬ ቆዳ ምናምን እንደሱ ነገር ነው ሁለት ናቸው የሚገርፉት ሁለት ሆኖ ነው የሚገርፉት እንደዚህ ላባቸው እንትን ያደርጉ ነው የሚገርፉት በጣም በቃ ለነግር አልችልም ከሚገባው በላይ ያረፉ ነው እነሱ የሚገርፉት እሺ አንተ ተንጠልጥላል አዎ በቃ ያርፋሉ እግሩ ተገልብጦ ነው የሚመጣው አይደል አዎ እሺ ይገርፋሉ ያርፋሉ ወጣ ብለው ይመጣሉ የሆነ ሰው ደግሞ ይለኩባል እሺ አንድ ሽማግሌ ያሉ ያው ስታያቸው እንደው መታመናቸው አይነት ሰው ናቸው ይመጡና ልጅ ምንም ነገር አልነገርካቸው ይሏል ምን አቃለው እና አይ በቃ እኮ ሊገሉ እኮ ነው በቃ እንደው ሳትናገር ሰው ወታል እንግዲህ እዛ አዎ ሊገሉ እኮ ነው ምናምን ብለው ቀስ ብለው እንደንትን ነው የሚነግሩ ገባ ከሳቸው ከሳቸው አሁን አዎ በቃ እሳቸውን ቀስ ብለው ነው የሚልኩት የሆነች ነገር ቃ ይዘው ይወጣሉ አንገርካቸውም ዳይ ምናምን ብለው ይወጣሉ አየህ ለካ ሳይኮሎጂ ነው የሚጠቀሙት እሳቸው ቃለ መውሰድ ነው የሚመጡት ቃለ መውሰድ በሚል ለኔ ግን ያቺን መልእክት አስተላልፈው ነው የሚመጡት እነሱም እኮ ጌቱ ተቸግሯል እየሞተባቸው እኮ ነው ሰው በትክክል ስማ አንድ ያፓ ከተገደለ ሁለት አብዩ ጥበቃ ይገላል ያፓ እየተገደለ እነኛን ደግሞ አንተ ነው የምታውቀው የተደበቁበት ብለው ይገምቱ እሺ እሱ ልክ ነው በእነሱ በኩል ሆነ ስታየው ዞሮ ዞሮ እናገኛለን ብለው ነው ያን ያህል አብረው አግኝተዋል ዋው ሲገርፉ የነበረው እዛ ነው ግን ያው ብለው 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 ምልክት ቆይ መናገር ቆይ ተታሰረለ ጨርቃፍ ውስጥ ይገባል እህ አዎ ጨርቅማ ምን አይነት ጨርቅ ነው ጨርቁ ምንድን ጨርቁ ምን አይነት እንደሆነ አላውቅም ግን ያው ፈር ያለ ነው ዝም ብሎ ይከቱታል እንዳ ጮህት እንዳጠው እንዳጮህ ሁሉም አፍስቶ ነው የሚገባው እንዳጮህ ነው ከዛ በኋላ በጣም ሲጨንቅህ ያው እጅ ታወጣለህ እሺ ጣትን ታወጣለህ ጣት አወጣለሁ ምንድነው ለመናገር አሁን ያሉበት ለማወጣው ታው ብዙ ጊዜ ነው ጀኔ ያወጣት እኔ ያወጣሁት እሺ በጣም ይጨንቃል እንትኑ ራሱ እሺ እና አወጣና እሺ ምን ልበል ነው ምለው ነው እሺ አሁን ስም ነው እነሱ የሚፈልጉት እነሱ ካሁን አሁን ያው ነገረን ነው የሚሉት ግን እኔ ደግሞ ማረፍ ስለምፈልግ ነው በጣም እንትን ሲሆንብህ እጅ ታወጣለህ እንትን ይቆማል ግርፊያው ይቆማል ከዛ አፍ ጨርቁ ይወጣል ጨርቁ ይወጣል እሺ ምን በል ነው የምትሉኝ ምን በል ነው የምትሉኝ እኔ በቃ እኮ እኔ ምንም አቀው ነገር የለም ብዬ ኦ አሉ እንደገና ጨርቅ ይገባል እንደገና ጨርቁ ይገባል በድጋሚ ማውጣለሁ በድጋሚ ተመሳሳይ ነገር ነው የነገርኳቸው እሺ መጨረሻ ላይ በቃ ኦልሞስት አንጃ እንግዲህ ስንት እንዴት በቃ ተውት በቃ ማታ ይወጣል ምናምን ነገር ብለው ማታ ይወጣል ማለት ይገደላል ይገደላል ማታ ይወጣል ማለት ይገደላል በቃ ማታ ያለው ተለወጡ የሆነ ስም አሰጥም እንዴ አንድ
እነሱ እኮ የሚሉት አንደኛ የተባሉት አራት ልጆችን ቦታቸውን ታቃለህ ነው የት እንደተጠለሉ ታቃለህ ስኳዶቹ እነሱ ነው የሚፈልጉት እኮ በቃ እነሱን ካገኙ እነሱን አገኙ ማለት ያ ቀበሌ አረፈ ማለት ነው ሁሉ ግዜ እንትን ውስጥ ናቸው ስጋት ውስጥ ናቸው እነሱ ማግኘት ይፈልጋሉ ግን እኔ ደግሞ ጨርሶ አንደኛ እማቅ እንኳን ቢሆን አላደርገው ነበር ባቅ እንኳን አሁን የተደበቀው በዛ አድሜ አዎ በዛ አድሜ እንኳን ሆኖ ለምን መሰለ በጣም ሲሞሉን የነበረው ነገር ልነግርህ አልችልም ያፓ አዎ በጣም በእያንዳንዱ ቀን አሁን እዛ ቀበሌ ነው ያለ 05 ነው ነበር ሲምናም እዛ ሄደን አሁን የሚነግሩን የነበረው ነገር በጋራ ነው የሚነግሩን እንትንህን ይሞላዋል በቃ ግን ሁሉም ሰው እንዴት አንድ አይነት ይሆናል በጣም በየቦታው በቃ ሁሌም የሚወራው ነገር መሪው ራሱ እኮ ተስፋዬ ደበሳይ ከፎቅ ሊወድቆ ነው የሞተው ከፎቅ ሊወድቆ እጅ አልሰጥም ብሎ ሚስጥር ላለማውጣት እያንዳንዱ እንክብል አለ ታውቃለህ አዎ ሚስጥር ሁሉም አዎ አንተ ያለህ አይ እኔ ያው እንደዚህ ገዳዮች ምናምን ጌቱ ግን ስኳድ ባለ ምን እንደዚህ ነው እሺ ግዴ እያንዳንዱ ሰው ገደልክ ሳይሆን ምን ያለ እሺ ጥሩ እኔ እና ባቅ እንኳን ፍጹም እንትን ውስጥ አልገባም ማንንም አልተጠቁም እና ማሲያዝ ነገር ውስጥ አልገባም ነበር ያው ራስ እንትን ያልፋል እንጂ ነገርኩ ማታም ተውጣላሉ ሲገደል አይታል ሲተኮስበት አይታል አዎ አዎ ግን እዛ ነገር ውስጥ አትገባም በጣም እንደዚህ ትሞላለ እሺ ልክ ጨርሰው እንደወጡ ያ ሰው ይመጡ ሽማግሌው መጡ ተቁመስ ቢሆን ሽማግሌው መጡ የሆነ ቀይ ሽብር ይፋማ ምናምን የሚባል ነገር አለ የፖስተር አለ ፖስተር አለ እኔ ያው ተንቼ ነው ማያቸው እንደዚህ ይዘው ገቡና አይ ልጅ ይሄ እኮ ላንተ ነው አሉና አጠገቤ ጋር እንደዚህ አስቀመጡት ያው ማታ በቃ እንትን አልኩኝ ግን ውሸት አይደለም እኮ ግድያ በየጊዜ ይካሄዳል አይደል ቀሽፍሪ ፋፋም በሚል አይ እንደውም ታስረው ፎቶግራፍም ብዙ ጊዜ አሉ ታስረው አዎ ቀሽፍሪ ፋፋም ምናምን ነገር አዎ ቀሽፍሪ ፋፋም የታወቀ ነው ቀሽፍሪ ፋፋም እጅ አዎ ከዛ እንደዛ ሲሉ በጣም እንትናልኩኝ በቃ አይ በቃ አመንኳቸው ሰውዬው ስታያቸው በጣም እንትና ሽማግሌ ናቸው እንደዛ ሊቀልን ትሊሉ ለካ እነሱ ናቸው የሚልኳቸው ልክ እዛ እንደዛ ሲሉ በቃ ልናገር ምናምን ምን አይነት ነገር ነው የመሰላቸው እሺ ጥሯቸውና አራቱ አዎ ከዛ ያው አየው ቢባል ምን አልካቸው ሰውዬው እንደዛ ሲሉ እኔ እንግዲህ የምማቀው ነገር የለም ና ምን አልኩኝ እንግዲህ ያው እንግዲህ ማታ ምናምን አሉና ወጥተሳቸው ለሰው ማታ ስሚጠራን ይወስዷቸዋል አዎ እንግዲህ ያ በየቀበሌው እንዴት እንደሚያስፈራ እኮ በጊዜው ያው የሆነ ስም አሰጥም ዝም ብለ አይ ስም መስጠት እኮ አይደለም ስም መስጠት ሳይሆን ስሙን እነሱ ናቸው እኮ የሰጡኝ ከሌን ያራኩ ያሉበትን ቦታ ግን አሳየን ነው ደሞ አይተዋል ከልጁ ጋር አይተዋል እንደሱ ስለሆነ አው እንጂ እኔ ምንም ሰጠው ስም የለም በቃ የነሱን ቦታ አቃለው ይሄ ማለት ነው የሚጠበቅብኝ እኔ እሺ ከዛ በኋላ በቃ ፍቱት ተባለ ፍቱት እጄላ ያለው ነገር ቢያንስ 3 ሰዓት 4 ሰዓት ታስሮ ወጥ ብሎ ነበር እዛው ጥለው ሄዱ አው ከዛ በኋላ አንስተው አንድ ክፍል አስገቡኝ ፈተው አንዱ ሲገረፍ በጣም ሲገረፍ ሽ መሳሪያ አለ ነው እና 45 አለኝ ብሎ ተናግሮ እቤት ሲሉ ኮሜዲዮስ 45 ሳንቲም ተገኘ እንታው እንጂ 45 ሳንቲም ተገኘ በቃ ሲጨንቅ መታረገው ነገር አለ እና ያንን ነገር ዝም ብለ የሆነ ቤት መጠቆም አልሞከርክም የሆነ እንደሱማ ከጠቆምክ እንደውም አይለቁ እሱም ነገር አለ ያብሳል የሆነች ትንሽ ነገር ፍንጭ ነገር ከሰጠ ሲጨንቅ እኮ ነው አዎ እኔ ሲጨንቀኝ ምንድነው እንትልና ሽምል በል ነበር የምለው ምል በል እንግዲህ ስታወጣጣት በቃ ተገኘ ይባላል እንደሱ ነው ከዛ በኋላ ክፍል ገባው አደርኩ እሺ በቤተሰብ እንግዲህ አስቦ በዛ ሰዓት ምሳ ሰዓት ያው ካባይ ጋር ነበር ወደ ቤትም ገባው በተበቅ የለሁም 14 አመት ልጅ ነኝ የት ሊሄድ ይችላል አዎ በተበቅ የለሁም ሰዓት አለፈ ሄደ ማታ በተበቅ የለሁም አደርኩኝ እንዳለ ከተማ ውስጥ ያለ ፖሊስ ጣቢያ ተቀላላ ያው ተጠየቀ ሬሳ ያሉ እንዴት ነው ሬሳ ያኔ ወጣቱም ታዳጊም ይገደል ነበር አዎ ሬሳ ያሉ ይገደል ነበር አዎ አዶ ነው እንግዲህ እንደዛ ምናምን ያው እንደዛ ሆኗል ነው የሚሉት እነሱ ግን ምናልባት ሌላ ቦታ ቅርብ መፈልግ ለምን እንዲያቃታቸው በጣም የሚገርመው እሱ ነው
بمولو هامستوم كبتني على بوليس تابع تكلا على بوليس تابع على الكراتشوم بيجك قبلهم بيجمنهم هلا تنيا وكان على فنا بسوس تنيا وكانه بسوس تنيا وكان بسوس تنيا وكان ما تها يهونو عرات تنتونو تشورونا برا يمكدن آه إيش عرات سووش نبرو بيتو ستبرو على جبيون دالن هون زاكوتين دالن يني سمت ترى إيش سيتارا لكا من دنو وهالا لينو ماكو سم لمارا جيتو ميبال جيتو ملكا ميبال اسرنيا اللوي زين نانتاقا يان دان دوك ابالي نبارا سيفالو بي نبارو ايش لك يهون عم الساعات لا يهون من عامن جيتو ملكا تبالي بال ابي تالكو سي باقا كوش بار كوش بار عالا من عامنا اندزا سيبال اهو من دنو ما تان تنال قريا واو اتي لما بفلقو نيالكو مكنياتو من ماكونا قريا اهو منوري نارقاك طوال اهو قداو تشيماتو نيزو يدال باقا هون بيت سبوتشي يعني منور نتا يكو من ماكونا قريا ايش سمية تتقرى بقى على من عامل علو كنت ولا ماتا بقى دام تجنبكني كذا يا قد درس موت فرال بزاف سات ولو تقدر لك سو موت موت ما يا كن يا وقت بقى غديا كو بتا كذا بقى يا ماتا كلهم سو سمون يسمال ايش برغت يتواقالو انتو عليه يمقدروا سوت اوريدي ياقوتال بزوچو عندنا ياو كميتطيقوت نغير منامن عندنا دغمو ياو يتقوم على مو ليش سوت متى يتقوم باچوال كلي هي هي نو منام تبروم اوريدي انتون ماسرجاون كاغنيو ماسرجا انت تقوم اسفلك كوان نو غداي قال ايت ياسكو اسو الله غن ياو سلاني مننت التاوقا اني اوريدي تقوم نو يتبالكو يالهوت سلاني هون اوريدي اوقال يا الف عرات توت عرات سوت توتو عرات لجوت توتو امسنيو انت قرى قرى ياو عرفن ايش كذا بوالا من هنا مساله لك يتوسنا اسرنيا نبره بزان غزي كذا كمركاتو اكبابي قبل 17 مالت ولذي كفابونا بيت كفابونا بيت فيلفيت ورتاج دمو ودابنت مسمر بستي بنت بكل بدري بكل منام كذا بتام بزو انتوش متو اسرنيوچ بتقوما بتقوما متو غبيو انداله اسرنيا بسرنيا هنا اهون يعني من هنا مساله اني تنيش ترساو ترساو غاب አገኘው እኔን የሚያንጠፋ አንደኛ የታዘው ተሙሉ ትልልቅ ናቸው ምናም በጣም እና እኔ ተረሳው ከዛ ያለ ያለ ድጋሜም ኦሬዲ እንትን ተደረገያለሁ ምን ተገርፋል ድጋሜ ተገርፋለሁ ትዛላቸው አውጣ እንደገና እንደሱ ሳይሆን እንደጋጣሚ ሆኖ ያው ፀሐይ ምናም ተሞቃለ ፀሐይ ሲሞቅ እንግዲህ ከሳምንት በኋላ ይሁን ምናምን ፀሐይ የሞቅኩኝ ብዙ ጊዜ እንደዚ ሰዎች ሲመጡ ጎንበስ ማለት አለበ ለምን ይሆን የሚያቀስ ሰው ከሩክታይና ጎንበስ ትላለ እንዳይጠቁምበ ድንገት አንድ እንደኔ ታዳጊ ነበር እንደውም ከኔ ትንሽ የሚያንስ ነው ታዳጊዎችም ተሰራሉ አይደል ታዳጊዎች አው ሱም ታስሮ ነው ታስሮ ነው በአጋጣሚ የስብሰባዎች ላይ ተገናኝተናል ከልጁ ጋር የጋራ ስብሰባ ላይ እኔ አሁን እዛ ጋር ሲገርፉኝ አንድም ቀን ስለምንም ነገር ተሰብስቤ ምናምን አላቀም ነበር ያፓንም አታቀው ያፓም ይባል አቃለሁ በስም ከዛ ውጭ ግን ምንም ውስጥ የለውበትም ነበር ያልኩት ተሰብስቤ ማላቀም ብዬ ነበር እንደጋጣሚ ይሄ ልጅ አብራችሁ ተሰበሰባችሁ እንሰበሰብ ነበር እሱ ያው የሴቶች እንትን አለ ወደዚህ ፊለፊት ክፍል አለ እሱ የገባም ይወጣል ልጅ ስለሆነ ከዛ ድንገት እንደዚህ ኩምበስ በፀሐይ የሞኩኝ ወደ መስኮቱ ሳይ ከመስኮቱ እሱ ፊለፊት ታያየን ቀናስል ከዛ አየኝ ወይኔ ያልኩኝ ነው እንዴ ይመራ እቺን ካገኙ ዋሽታል በቃ አየ አሁን እንደዚህ ታያየን ምንም ዋሽው ነገር የለም ኦሬዲ ያቀኛል ስም ጠራ የአብዩት በቃ ስም እዛ ውስጥ ካሉት ከአንዱን ገራፊ ማለት ነው እሺ እሱን ጠራውና ና ፈልጋለሁ ሲለው በቃ አልኩኝ እኔ ያው ስለኔ ሊናገር ነው አልኩኝ ደረጃውን ወጣና ልጁን ይዞት መጣ ይዞት መጣ የትኛው ነው የምትለኝ ምናምን አለ የትኛው ምናምን ይላል ያው ብዙ እንትና አለ እዚ መደብ ላይ ተቀመጡ እኔ ጎንበስ እንዳልኩኝ ያው የሁለቱ ምግር ይታየኛል እዚ ይሄ ይላል እኔን ነው የሚያመለክተው ከዛ ቀናስል አየሁት ከልጁ ጋር ያው እሱ ነው አለ ነው አለ በጣም እንትና አለ ያን ያህል እንትን ስናረግ እንዴት እንደው ስለ ያባ ምንም ነገር ማቀው ነገር የለም ብሏል አለና ከዛ እሱን ተወና
شكموني زين كابون دكانا يعني ياو من تنا ماله زين كابو يهولد لهور التانية قصي سعرفيا آه عندما بمن دنو ياو تاك عليه آه واش تاك عليه نو من دنو مسألة انتن عارين ولا قصة توي ما جمرها قدي ياو عندو انتن تكمو بحال أي تحال نا سلزي متاكو نجار يا لوبتنم سلانتم سلامنا منس أفعلين أني السينما كأو زملو سب سبالين يقارا سب سبالين ونجي كزوج على كوم مالكوت. ألت سب سب كم بلين؟ سب سب ألت سب سب كم بلين؟ آها يه قدم من الدنيا على كوم نعم بميل كذا ياو جمروس يا لنتن يا لنتشات يا لمنام زملو أسرونينا بكا بكا ما تام نعم نقرا لنا يا ولي ما تام ما سفر علينا كذا مسكبون بنقاطع وقن من الدنيا يمتو تنتنوش بت በጣም ብዙ ሆኑባቸው እስረኞች አዎ በጣም ብዙ ሆኑባቸው ዞሮ የኔ እንትኑ ሲያዩት ብዙም የሚያገኙት ነገር አለ አንደበረም አንደኛ በዛ አድሜ ሌላ ትልቅ ነገር ውስጥ ልገባ አልችልም እሱም አለ ከዛ በኋላ ከገርፊያው በኋላ ከዛ በኋላ ራስ በቃ ሰው በዛ ሰው በዛ ሰው በጣም በዛ ማታ ማታ በሶስት ቀን በአራት ቀን ተወሰነ ተወሰነ ሰው እየሰደዱ ይላሉ እንደንቱ እዛ ላይ እንደተሞላው እንትን ቃል ይሰጣሉ قال يتسطوا يتتقوموا باچو منام زرزر ايونا كلي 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 بزي ساعات منام ما تاع 4 ساعات تكون واند فولكس واغن نبرتش كومبي فولكس واغن ايش بقى لك يسوا دمص يسمع وسط درس يسمعال ستمطى اه تمطالچ انتنوچ يزو لما هيد اه ياو بنزل بدم بسطت تارغو نو ميقومو كذا يمطالو سمعال سمي ترال يزو يدالو ينسان يدال فولسو كذا ولا ينتن دمص دمو تسمعال يتوكس ازو اكبابي نو ازو كرب سلام يغلو اه بمولو يمركاتو اكبابي انداله سباتنيا غا غماشو غماشو ودتاچ ورد بلو ودا ابنت ميغلو تريسا اه بمولو ازو اكبابي نو انتن تسمعال تاكسونا فولسو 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 تسمعال بقى كذا بوحالا انغدي انتنو يقنسا متا مسلهن يونه بمنغستم يونه يالما قفنتن ጫና አለ ጫና ሬሳ በዛ አዎ በየ መንገዱ ሬሳ ነው አዎ ጫናው በዛና ግድያ እንዲቆም ተባለ መሰለኝ አልቆምም ቀነሰ ቀነሰ በጣም ቀነሰ እንጂ በየቀበሌው እኮ በርሌ በየቀበሌው ተጣጣ ሁሉ ግዜ አለ ሁሉ ግዜ አለ ዋና ዋናቹን የሚገሉት አሁን ከዛ በኋላ አዎ ከዛ በኋላ ምን ሆነ ኦሬዲ መንግስት ቆመ እኮ ስንት ወር ታሰርከ አንተ ጠቅላላ 8 ወር ነው የታሰርከ አዎ ጥር 4 ነው የታሰርኩት ጳጉሜ 4 ለበዓል ተፈታው ኦኬ አናቱ ላይ ነው በቃ 4 8 ወር ብዙ ግድያ መለክ ማታ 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 እየተባለ አዎ በጣም አስቸጋሪ ነበር ደሞ ብዙ ታዳጊዎች ሁሉ እየተገደሉ ነበር ታዳጊዎች ይገደሉ አዎ ካንድ ቤት 4 ታዳጊ ሁሉ ተገሎ ያኔ ያቃሉ ካንድ ቤት 4 ታዳጊ አረ አዎ በጣም በጣም 4 ታዳጊ በጣም ከባድ ነውና አንተ መግደል ደሞ ላቢውቱ ምን ምን ማለት አይደለም አንዳርጌ ብዙ ነው ታስተውሷል አንዳርጌ ብዙ ነው ማለት በያባ በጣም የታወቀና እዚህ መርካቶ 7ኛ አካባቢ ቡሶ አዋ አዋ በጣም በጣም የቀበሌ 21 ልጅ ነው አዎ ከፍተኛ 5 ወደ ከድሬ ህንጻ ወረድ ብለ ወረታች ወረድ ብለ ሻውል ደማጋ ወንድምየውን ገለውታል ወንድምየውን ገለውታል እንደሱ ነገር አለ አዎ እና እሱ ተገደለ ተብሎ በጋዜጣ ላይ ወጥቶ ነበር ደርግ በጣም ነበር የሚፈራው አንዳርጌ ይመስላል እና ይጨፈር ነበር እናንተ ጋር ትክክል እናንተ ጋር አንዳርጌ ተገደለ ተብሎ አብዩ ጥበቃ ተውስ ጭፈራ ምናምን ነገር በጣም በጣም ተጨፍሯል ወጥቷል እኮ ከጠቅላላ ከጠቅላላ ከፍተኛ 6 እስር ቤት ያላቸው በሙሉ አብዩ ጥበቃዎች አብዩ ጥበቃዎች ተላለፈ ያው በነጋታው ማለት ነው ዛሬ ተገደለና ተገድሏል ተብሎ ጋዜጣ ላይ ወጣ ምናምን በነጋታው ሰላማይ ሰልፍ ያው አናርኪስት ምናምን ምናምን ነገር የስሎጋን ተይዞ በሙሉ ወጥተው ጨፍረዋል ከዛ በኋላ ይመስለኛል ገደለ አይ ጋዜጣ ላይ አነበበ አንዳርጌ አነበበና እንደሱ ነው ኦኬ ገደሉኝ አይደል ያው ቆይላ ሳይ ብሎ አንድ ሶስቱን ጥበቃ ገደለ እና ከዛ በኋላ ነገር ሽብር ሆነ በጣም በጣም በቃ እዛ ምን ሆነ መሰለ እዛ ጋ የሰማውን ነገር ሲነገር እዛ በቃ እኛ ምንድነው መሰለ ደስታየን በእነሱ ላይ አዎ ልክ ተገደለ ምናምን ተብሎ ሲወራ ግቢው እንዳለ በቃ ጭፈራ በጭፈራ ሆነ በጣም ተደሰቱ እና በነጋታው ሰላማዊ ሰልፍ እንዳለ እንትን መጻፍ ጀመሩ መፈክሩ ምኑ ሁሉ ነገር እንትን በዓል ነገር መሰለ በዓል ነገር መሰለ ወጡ ይዘው ወጡ ዘው አካባቢ ምናምን እንትን ተባለ
እኛም ራሳችን እኮ አሁን በዛ ሰዓት ልክ እነሱ ደስ ይላቸው እንትን ይላል ፎይት ላል አይ እዛ ውስጥ ሆነ እኮ ትንሽ እንትን አለ እነሱ ፊታቸውን አይታ አንዳንዴ በጣም ሲጨነቁ እንትን ሲሉ በቃ ግድያ ይላል ዝም ሲሉ አሁን ፊታቸው ላይ ፈገግታ አለ ምን አለ በጣም ጥሩ ስሜት ነበር በዛ ሰዓት ሻም ይቀንሳል ግድያም አይኖርም ብለ ተገምታል አዎ በጣም እንትን ነበር ከዛ በነጋታው የተወሰነ ሁለት ሰው እንዳልከው ሁለት ሰው ሶስት ሰው ምናምን ነገር ገደለ ማን የገደለው ሰባተኛ ወደ መረጃው ወደ አማኔል መረጃ ላይ ቀን ሪቨርብል ሽጉጥ እንዲያሽከረከረ አለው ይያለ ከዛ ሽብር ሆነ እና ገደላቸው አዎ ገደለ እንደገና ያው ተከተቱ ድንጋጤ ጨመረ በቃ ጨመረ ከዛ በኋላ አዶ ነው ከስንት ጊዜ በኋላ እንደሆነ አላቀም በጣም ሲከተሉት ነበር እሱ አንደኛ እንደ ራሱን እንደ አክተርም አይነት ነገር ነበር የፊልም ላይ እንደሚያያቸው ነው አዎ በሁለት ሽጉጥ ይዞ ምናምን አይነት ነገር ነው የሚባለው እንትን ላይ ነው የተገደለው የሐረር ሆቴል ሲኒማ ራስ እዛ አግኝተውት መሰለኝ እንደዛ እንትኑ ላይ ጣራ ላይ እንደ ፊልም እንደ አክሽን ፊልም እንደሱ ነው ግን ብዙዎቹ ደግሞ አላመኑ ያውም በፊትም ተገለዋል ተብሎ ይሄ ሰው የሆነ ነገር ነው መንፈስ ነው እንዴ የተባለ እንዳልገ ብዙ ነበር በጣም እንትን ያርግ ነበር በጣም ይወራለት ነበር በጣም በጣም ያፓም ደግሞ በጣም ይመካበት ነበር ቀበሌ ሁሉ አልፎ ደግሞ ሌላ ቀበሌ ሄዱ በጣም ያስቸግሩት ያው ልብ ነበር ደፋር ነው ሄዱ ቻይና ሸራ ግሩፕ ባልደረሰ ነበር መሰለኝ ሸራ ግሩፕ ነበር ያው መርካቶ ውስጥ አይገር ነበር ሸራ ግሩፕ ነበር በረንዳም የበረንዳ ግሩፕም ነበሩ አሁን ብዙዎቹ እዛ ውስጥ የገቡት እንደዚህ ትር ውስጥ የገቡት አደሬ ሰፈር ኃይለኞች ነበሩ እዛ አደሬ ሰፈር ጋ ኃይለኞች ያፓ ነበሩና በጣም ደርግ አስቸግሮት ነበር ያው ብዙ ነገር አንየም ብዙ እዛ መያዝም አትችልም መሽለኩ ጋር ያለው እና ደሞ ማን ይተቀማል ደሞ ዲፌንስ አሉ ዲፌንሶች አሉ ሁሉ ያው ብዙዎቹ እዛ ናቸው ማሳደድ የሚፈራው እኮ አብዮት በቃል እዛ ነው አዎ እንደው ኋላ አዎ ብዙዎቹ ላይ እንደዛ እየተከተሉ ይገደላሉ ስለዚህ አሁን መከተልም የለብም እኮ በቃ ከሮጠ ነው አንተ ራስ መመለስ ነው ያለው ጥሩ ከዛ በኋላ እንዴት ወዳቢው ካምፕ ገባ አንተ አዎ ከዛ በኋላ ምን ሆነ መሰለ የሁሉም ወዳቢውቱ ካምፕ እንዲገባ የሚል በደንብ ተነገረ አያፓ የነበረ አዎ በሙሉ ከዛ የሆነ መጽሔት ተበተነ ከኛ ፊልፕ ደግሞ የሆነች አዳራሽ አለች ጧጧት ከቁርስ በኋላ ይዘውን ሄዳሉ ካድሪዎች ይመጣሉ ካድሪዎች አንዳንድ መጽሔት ሰጡን ያው ሱን ታነባለ ምን እንደሆነ አይታወቅም ያው እኛ ብዙም አንተ እንዱም ጥሩ ነው የቻይናው የማዋላር እና ለሱ ይመጣሉ በቃ ስብሰባ አለ ትሪሉናል ወዳቢውቱ ካምፕ ገብታችኋል እናንተ ካሁን በኋላ ለሀገራችሁ ምናምን ለአቢውቱ በቃ ከዛ በኋላ ያው ሰላም ሆነ ምናልባት ይሄ ከአራት ወር በኋላ አይነት ነገር ነው እንደዛ ይሆነው ከዛ ምን ሆነ እንዳለ በየቀበሌው የነበረው ስረኛ በሙሉ ቀበሌ 12 አንድ አዳራሽ ትልቅ አዳራሽ ነበር እሺ አጂፕ አለች አማኔላጂፕ ማለት ነው አማኔላጂፕ ሳይሆን ካሳውማ ፊት ለፊት ኦኬ አጂፕ አለች ካጂፑ ጀርባ በጣም ትልቅ አዳራሽ አለ እዛ በሙሉ ስረኛ የከፍተኛ አምስት የነበረው በሙሉ ተጠቃሎ እዛ ውስጥ ቀባን በሙሉ እና ጥቅ ፍራሻችንን ይዘን ገባን በቃ ማታ ይባል የለም አሁን አዎ ማታ የለም አዎ ይሄ መውጣት ምናምን ቀረስ ግድያ ምናምን የለም ግድያ የለም ስለዚህ በደንብ ተኛለ በቃ አሁን ከዛ በኋላ ምን ሆነ መሰለ ብዙ ነገሮች ተቋቋሙ የኪነት ቡድን ብዙ አርቲስቶችም አሉ ሰዓሊዎች አሉ አክሮባት የሚያሰሩ ነበሩ አስተማሪዎች ነበሩ ልክ ይሄ አሁን የከርቸሌ ምናምን ነገር እንደሚባለው አላል ልክ እንደሱም ኮሚቴዎች ተቋቋሙ እዛ ከሄድን በኋላ ከዛ በኋላ እኔ አሁን ምን ውስጥ ገባው አክሮባት ውስጥ አንድ 12 ልጆች ምን ሆን የአክሮባት ፍላጎት ያለው አክሮባት ውስጥ የስዕል ፍላጎት ያለው ስዕልም ተጨማሪ ክራርም ምናምን እንደዚህ ነገሮች እዛ ውስጥ ሙዚቃና ምናምን ቲያትር ውስጥ የገባውሉ በጣም ምርጥ ሰዓሊዎች ነበሩ በዛን ጊዜ አክሮባት ለመድን 12 ሜትር ፍራሽ ተገዛልን እሺ በጣም አዳራሹ በጣም ትልቅ ስለሆነ ጧጧት ከቁርስ በፊት ያሰራናል ሮል አለ እቺ ሮል እሱን ሰራለ ምናምን አየር ላይ እስከመገልበት ድረስ እንደገና ስዕልም ተማርን ስዕል ጥሩ ነበርኩኝ ከጥሩ ስዕልም ስራ አለው በደም እዛ የተማርኩት ነው
مك السون تنالن بيجي سامنتو هرو دغمو دراما ناي نبر ازاو اسرنيوچ منامن تنارغو كينت موسيقى دراما الله دراما يا اوتيلو اوتيلو ناي تنال ازاو غابالو متولاچو نو وي بن ادلم ازاو اسرنيو اوتيلو منامن هدهد هول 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 غيزي انت نبر دراما دراما الله ياو مقلب نبر يعني سجات يلم هم بيسبوچ سلاو كو جغري بقى بيقنو طوا طوا تم غبي متا قربنو با قربنو لك باقومي عرات ياو اولموست بمولو اندال ما عرفت تشالت اندال ني تفطاو اندو اندال ازاي وسط اداراشو تي نبره بمولو تفطان بقى اهو كذا والا درك يقبلي كواس انت سيارك ودزا غبا ودزا غبا اهو لك ني سوطا من هنا مساله قبلي وسط لكا بتام تطاطفوال وددر كواس اهو بسامنتو بيت سماهون كاني غارانيا بيت وسط مينورا لي غوتي ليج انداشاو ميبال غوبس تچواش نو سلاسو يورال بقى انداشاو غبا غول منا بيت سييد نا بقى بتمايت كواكو اندو كذا بسامنتو نو ذا دجازميا شايلو تسفايت مرتيت ميبال نو وددرو ميكايدو وهود كان درسو سيهد لنقرا الجلم بقى ينبرو حزب ينبرو جهد ينبرو مواطن كبوليتيكا وتاو كواس لي غبا بقى كواس لي غبا እኛ ጋር ደግሞ በጣም ብዙ እንትኖች አሉ የቀበሌ 14 አለ 13 አለ 09 እኛ 0 ቦታ ቦታ ተራኝ አው አሁን ቀበሌ 14 ማለት ከአጂብ ፊት ለፊት ያለው ቀበሌ 14 ይባላል ወደ ማንም ሲሄድ በስተግራ በኩል ያለው ቀበሌ 14 ነው ከአጂብ ፊት ለፊት ያሉት ይሄ እንትኖቹ ቡና ቤቶቹ ምናምን በስተቀኝ በኩል ያሉት 09 ነው ወደ ላይ ስትወጣ ደግሞ ወደ 7ኛ ስትወጣ ቀበሌ 10 አለ የኛ የሻውል ደማ ትምህርት ቤት እሱ የኛ ነው ወደ 7ኛ ደግሞ ስትሄድ ቀበሌ 11 ይባላል ወደ አውቶቡስ ተራ ስትሄድ ደግሞ 04 አለ ይሄ ከፍተኛ 6 ከፍተኛ 6 ነው ወደ አውቶቡስ ተራ ጫፍ ያ አውቶቡስ ተራ ጫፍ የፋሲካ ኬክ ቤት ምናምን ይባል የነበረው 04 ነው ወሰንሰገት ትምህርት ቤት አለ ወደ በረንዳ ስትሄድ እሱ ደግሞ 02 ነው በመሃል 04 አለ ወደ ታች ደግሞ አማኑኤልን አልፈ ስትሄድ ደግሞ ቀበሌ 13 አለ የነታዱ ምናምን ሰፈር የነካሳውን ተካ ደሞ ሰፈር አለ ወደ ዞረ 26 ወደኛ 6 ነው ወደ ወንድማማቾች አብነትን አልፈ አንድ እንትን አለ ወደ ጦራይሎች መሄጃ ወንድማማቾች ይባላል ወደዛ ስቴት ደሞ የነካሳውን ተካ ሰፈር አለ ቀበሌ 26 ይባላል እና አድ ነው እናም እና ውድድር ውድድር ወደ ከፍተኛ ውድድር አለ አዎ ከፍተኛ 6 የሚያዘጋጀው ነው ምናልባት 12 ቀበሌዎች ነገር ይሆናሉ መሰለኝ በቁጥር ለካ በየሳምንቱ ጨዋታ አለ አመቱ መጨረሻ ላይ ያው የዋንጫ ጨዋታ ምናምን አለ እና አየሁኝ በጣም ደስ ይል ነበር የቀበሌ ውድድር እኮ ካለም ዋንጫ ይበልጣ ስሜቱ እጅግ በጣም በቃ ያንን ለማየት አሁን ዓለም ዋንጫ ፋይናል ከመየት ያንን ለማየት ጉጉቱና በጣ ያለፉ ግራው ሲናንተ ቀበሌ 10 ለማን ናችሁ ቀበሌ 10 ተካገለቱ አለ ግርማ አበበ አለ እሱ ትልቅ ቢራይ ድረስ ግርማ አበበ አለ ምድርባቡ እኛም ጋር ገብቶ ነበር ምድርባቡ ግርማ አበበ መድንም ከበደ ሀብቴ አለ ግርግስ ተጫዋች ነበር ከበደ ሀብቴ ግርግስ ቢውስ ተጫውቷል ኤም ሄዷል ከበደ ሀብቴ እነ ሳምሶን ጥላሁን አለ እሺ ሳምሶን ጥላሁን ማመላለሻ ማመላለሻ ተጫውቷል ነበር እንዳሻውም ለጥቁር አንበሳ ተጫውቷል እንዳሻው የኔ ያጎቴ ልጅ እሺ ፍቃዱ ታደም ይባላል እሱማ ብዙዎቹ ቲም ውስጥ ሲጫወቱ የነበሩ ትልቅ ወቴ ደረሱና ጥሩ ቲም አዎ ቀበሌ 10 ቀበሌ 10 ግን ብዙ ዋንጫ ያበለው 14 ነው ዋንጫ በርግጥ አዎ እኛ በ1972 1972 እኛ ነን የወሰድነው ዋንጫው ግን ደስብሱ እናንተ ነበራችሁ አዎ በ70ም የወሰደው እንትን መሰለኝ ቀበሌ 14 ነው ሁለት ዋንጫ ነገር በልቷል ከዛ ፊት የነበሩት የሚታወቅ ሰው ግን ይላቸው ማለት አዎ በጣም የሚታወቀው ወልዴ ባልቻ የሚባል አለ ንጉሴ አለ መላኩ ወልደየስ እነሱ ይታወቃሉ እነሱ አሉ ግን ብዙዎቹ እንትናቸው በቃ ይሄ ዲፌንስ አሉ በጣም የጠንካራ ጠንካራ አለማየሁ የሚባል ልጅ አለ ማስታወሰው እነሱ አሉ በረኛቸውም አለ ጥሩ በጥሩ በረኛ ለከፍተኛ 6 የተመረጠ በጅሮንድ 09 ነው በጅሮንድ 09 ነው እንድዬ ሜጂ የሚባል አለ ሰይፉ እንደዚህ 09 ቶፊቅ የሚባል በረኛ አለ ቀበሌ 13 ደሞ ስትወርድ እነ መቻል ካሳ ምንቱ ካሳ ወንድማሞች አሉ እንትና አስፋው ካሳ እነ ታዱ በረኛ ታዱ ኳስ በጣም ያልኛቸው መቻል በተለይ መቻል እጅግ በጣም ምንቱም በጣም ትልቅ ደረጃ አልደረሱ ምናልባት ያላቸው ስኪል መሰለኝ የሚፈልግ ነገር አይደለም ስኪሉም ብቻ ሳይሆን ምንድነው መሰለ ብዙ ያው እዛው አካባቢ ተጫውተው ይሄ
እንጃን ግዲያ አይደል ነው ሰፈሩ ብዙ ወደዚህ አልወጡም ብዙ በጊዜ ስራም የሚያዝ ነገር የቤተሰብ ምናምን እንደዛ ነገር ግን በጣም ኳስ በጣም ቆንጆ ኳስ በጣም መቻል ግራኝ ነው በጣም ምርጥ አተነቀውም እኮ መቻል እኮ ኳስም ተነቀው አይደል ፔናልቲ ቅጣት ምት ሲያገቡ ብዙዎቹ ምንቱም በጣም ጎበዝ ምንቱም አሁን ጥቁር አንበሳ አንድ ጊዜ ሲጫወት እንደውም እኮ የሰለሞን ሰለሞን ተሰማ ተስተዋው ምናምን ነገር ቴሌቪዥን አስተዋው ሲያስተዋውቆ ነበር በጣም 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 ቆንጆ ነው በጣም እንደሚጠበቀው ትልቅ ቦታ ደረሱ አዎ እና ጥሩ ጥሩ ተጫዋቾች ነበሩ ታዱ እነሱ ናቸው እነሱ አው ታዱም አለ እሺ ታዱ ማለኛ ይጎርግስ እሺ እነሱ አሉ ብዙ ጥሩ ቲሞች ነበሩ እና ከፍተኛው ደግሞ በጣም ኃይለኛ ሻምፒዮና ነበራቸው ከፍተኛ 6 አው ከፍተኛ 6 በ1973 የአዲስ አበባ ሻምፒዮን ነው ይሄ የ25ቱ ከፍተኞች ማለት 25ቱ ከፍተኞች አሉ እንደገና ደግሞ የምድር ጦር ቢ አለ የአየር ኃይልም ቢ አለ እና እነሱም ተቀላቅለው ነው ኦኬ እነሱም ባሉበት ነው የፋይናል ይደረስ ነው ካየር ኃይል ጋር ነው ፋይናል ደርሰን ያ ሁለት ለአንድ አሸንፈን ዋንጫ ወስደናል አዲስ አበባ እዛ ውስጥ እነ መቻል እነ ምንቱም ነበሩ እነ አስፋው ምንቱ አልነበሩ ምንቱ አስፋው ነበር አስፋው ነበር አስፋውም አልነበረ ምንቱ ነበር ምንቱ ነበር ምንቱ ነበር ተካ ገለቱ አለ ተካም የለም የለም ተካ ተካም የለም እነ ተካ በ72 ነው ያቆሙት በ72 አንተ ስትበላ እናንተ ስትበሉ አልነበሩ አልነበሩ ኦኬ በ73 ታዱ ነበር በረኛችን ሌሎቹ ዱር ሰገልን ታቀዋለ ናሽናል አሰልጣኝ ነበር ስፖርት ኮሚሽን ይሰራ እሱ ነበር አስራት ነበር አስራት ቡና አስራት አዱኛ እሱ ነበር እኔ ያለው እነ ፍሳም ይባል ልጅ ነበር እነ ሳምሶን ጥላሁን ነበር ኦኬ ምንቱ ነበር ወልዴ ባልቻ ነበር እንደዚህ መፍቃዱ ታደም በቃ እንደዚህ ነው ያ አንድ ቀበሌ ውድድር እንደ ነበር መከልጫው ጦርነቱ ምናምን ነው እሱም ይተከስ አይደለም እኮ በቃ አንደኛ የመርካቶ ሰው ኳስ በጣም ይወዳል በጣም ከሚገባው በላይ ያው እኔ እንጃ ከስራውን በላይ ልበለ ወሬው ሁሉ ኳስ ብቻ ነበር አዎ ሳምንቱን ሙሉ የሚወራው ስለ ኳስ ነው እሁድ ደርሶ ነው የሚባለው እና በቃ ያንዳንዱ ሰው አሁን እዛ ረፍት ላይ ለምሳሌ ከእንትናቸው መልበሻ የለም እዛው ነው አዎ ያው ወጣ ብለ እዛ አፈር ላይ ነው የምትቀመጠው ያው ግማሹ ሙዚዮ መጣል ምናምን ማስቲካ ይሰጣል ይመክራ እንዲያርግ ምናምን በግል ነው የሚመክረው አዙሮ ይመክራል አንተ በቃ እንዴ አንተ ካገባ ምናምን ይላል እና የነበረው ስሜት በጣም ከፍተኛ በጣም ከፍተኛ ነው እንዴ ያ አንዱ ተመልሶ ይመጣ የሚል ምኞት አለ እንዴ ቢል ቢሆን እንግዲህ እኔ አሁን በጣም የሚገርምህ በዛን ጊዜ እንደነበረው አይነት መዋቅር ኢትዮጵያ ውስጥ ያለ አይመስለኝም አንደኛ ምንድነው መሰለ የተጠናም እኮ አይደለም ዝም ብሎ እኮ ድንገት የመጣ ነው የተጠና አይደለም ብለህ ነው አይ ገብረ ይሄ ፖለቲካውን ተስላለ የቀበሌው ድድር ተባለ በየቀበሌው አሁን ከፍተኛ 5 ውስጥ አሁን የነበረው በጣም ከፍተኛ ድድር ነበር በየእንትኑ እኮ ነው ከፍተኛ 7 ብትወስድ ወደ ቀጨኔ አካባቢ የነበረው የከፍተኛ 9 ምናምን እያንዳንዱ ቀበሌ ውስጥ እያንዳንዱ ከፍተኛ ውስጥ የቀበሌዎቹ ድድር ስራው እኮ የመንግስት ስራ እኮ ስፖርት ነው ያኔ በቃ ወጣቱ ማያዝ ይፈልጋልና ሆብሎ የተነሳው እዛ ላይ ጥሩ ወጣት ግን ታገኛለህ ገባ አንደኛ ተመልካችም አለ እዛ ጋር የሚጫወት ወጣት ሌላ ነገር ውስጥ አይገባም በዛ ላይ ደግሞ ያው በደንብ ቢያዝና ስከላይ ድረስም በደንብ ቢያዝ ኳሱም ጥሩ ተይዞ ቢሆን ኖሮ ትልቅ ደረጃ መድረስ ይችል ነበር በኋላ 50ዎቹ ክለቦች ሲባል እኮ ያ ሁሉ 50 ክለብ እኮ ቤት ተጫዋች አለው ከቀበሌ እኮ ነው እኮ እሱን ነው ማለት አዎ ለሁሉም ክለብ አሁን ለ10 ክለብ ማይበቃ እኮ እንትን ያለው አሁን ግን 50ውም ክለብ ደግሞ ቤንች ራሱ ቤንች ማለት በጣም 25 ከፍተኛ እንግዲህ አስብ 25 ከፍተኛ ውስጥ 200 ምናም ቀበሌ 20 ተጫዋች ምናምን ይኖራል 20 ተጫዋች ታዳጊ ነበር እኔ በ1971 የመጀመሪያው ኮ የተጫወቱት ለታዳጊ ነው እነተካ የተጫወቱ እኔ ታዳጊ ውስጥ ነበር ተጫወቱ ለቀበሌ በ72 ነው እንትን የተጫወትኩት ዋናው ቀበሌ ውስጥ ስለዚህ እንት ነው ተጫዋች በየትኛው ማቅጣጫ ተጫዋች አይባከንም በጣም ቤት ውስጥ ታገኛለ ማለት ምንም እኮ ዝም ብሎ የሚያልፍ ተጫዋች አለ አሁን እኮ ምንም እኮ ቀዳዳም የለም መግቢያም ቀዳዳ የለም ምን የት ነው አሁን ተጫዋች አለ ሰፈር ውስጥ ያለ ተጫዋች የት ነው የሚጫወተው ማጋ ነው የሚገባው በሙሉ አሁን እናያቸው ፕሪሚየር ሊግ ምናምን ተብሎ እዛው እየተዟዟሩ ነው የሚጫወቱት ከስር ይመጣል አዎ ከስር የለም ጥሩ ቀበ ያው በኋላ እንትን መዋቀሩ እንትን ሲል ጥቁር አንበሳ ምናምን የሚባለው ጠሲ ጥቁር አንበሳ ከየት ተሰባሰበ እኔ አራት ናቸው የገቡት ፌዴሬሽን አራት ናቸው አዎ ማለት ያው ሰሜን አለ ደቡብ አለ ምዕራብና ምስራቅ ነው አራት ነው የተከፈለው ነው ለተመልካቾቻችን ግልጽ ለማድረግ ያኔ የኢትዮጵያ እግር ኳስ ፌዴሬሽን በአዲስ መዋቅር ሲባል ጦር ሰራዊት በጦር ሰራዊት የምትጫወተው በትምህርት ቤት
بتمرت بيت يونيفرسيتي على يونيفرسيتي كل يوم بقبلي تبلو ب ب بقبلي تبلو إنني تقرأ مسام نامن على عند جرادو بسرعني هذا هو تقل فري وده فيت رمجاتين هذا بوليس لا بتشاو قبة بميليتاري دمو ميليتاري تبلو أيار إلنا مدرت أور با بارا القبو سلذي إنني أراتو إنني كنا ما مازاتو أراتو بزون ناتو سلذي أنا تقول قرآن بس أنا تقول قرآن بس كيف مراب زون بس يبي يتو يتو تقول قرآن بس عملت كفتني عمست لك هون أمان إيل نيزة كإني سفر أمان إيل على مركاتو أندالة إيش مركاتو مالت مسكين جمرة بأمريكان جبي أرجع تكلم مانوت منامن بزي بجترة بجترة لدتانم جمرو تورايلوچن ምክንያቱም እና አራዊት ነበሩ ተቁራም በሳው መንግስቱም ነበርኩ በኋላ መንግስቱም ነበር እሱ ቶራይሉስ ነው አዎ እስከ ሸበሌ ነው የሄደው ታች ሸበሌንም አዎ ከዛ በኋላ ወደ ቄራ ምናምን ወደ ቄራ ይሄ ቡልጋሪያ ምናምን ደግሞ ካራማራ አዎ ካራማራ እነሱ እስከ ሳሪስ ይሄዳሉ እስከ ሳሪስ ድረስ እና እስከ ስቴዲዮም ይመጣሉ እነንትዬ ምናምን የነበሩበት አካባቢ ነው አዎ ይሄ በኋላ ኩነ ነጋሾፍሲ የሚጠቃለሉ በተር واو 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 تكل فري نو سو تكل فري نو سو ايه ايه كارامارا داي تايلاب ان داي تايلاب زلك منا منابت انسو ايه ودا كيرا تقلاله ايه بلغاريا نيزه منامن ودا زبا مولو انسو ناتشو منال كارامارا يبرال استاديو منم چمرو مسلي يچمرال استاديو منم چمرو ماشي دبو ميبرال ودا زي دغمو ودا مگنانيا منامن كزي مرس ودا زا دغمو كاستاديو دل برهان ادلم ስታዲየሙ ድል ብርሃን ነው ድል ብርሃን ይባላል ድል ብርሃን ያው ብዙ ጎል የሚገባባቸው ነበር እና አበበ ሽፈራው እና ሰለሞን መንገሻ ምናምን እነሱ ኮተቤንም ይዙና ኮተቤንም ጠምረ 6 ኪሎንም አካባቢ ይዛሉ መስሪ አዎ 6 ኪሎንም ይዙና ይዛሉ ብቻ አዎ ድል ብርሃን ይባላል ቦሊንም ይዛሉ መስሪ አዎ ድል ብርሃን ከዛ ከረማ ሰሜን ደሞ አለ አብዮት ፍሬ አብዮት ፍሬ ደሞ ሰሜን ነው እንዳለ ያው በፒያሳን ይዘ ፒያሳን ይዘ ስቀጨኔ ምናምን እንትን ዩኒቨርሲቲ ማካባቢ ምናምን ተቀላላ አውቶቡስ ተራ ድረስ አዲሱ ገበያ አውቶቡስ ተራ ይመጣሉ አዲሱ ገበያ ኖ አውቶቡስ ለመስል እና ሄሌ ካሲ እኮ ዛን ነው ኦኬ ልክ ነው ልክ ነው ኳስ ሜዳን ጨምሮ ጌቱ ከበደ ምን እዛ ነው ኳስ ሜዳን ጨምሮ በቃ ኳስ ሜዳን ይይዛል ልክ እቺ ወደ ከእናንተ ነው ይካፈሉት በቃ እሱ ጋር ነው የሚለየው ከጥቁር አንበሳ ጋር ይካፈላል ኳስ ሜዳን ጨምሮ ወደ ላይ ነው የሚያጥኑ አሻውን ጥቁር አንበሳ እነማን እነማን አሉ ጥቁር አንበሳ ከኛ ፊት አሁን የነበሩ አሉ እነ ሰለሞን ወንድሙ ኤርሚያስ ወንድሙ እነ ጌታቸው አስራት ያስራት ወንድም ጌታቸው ኃይሌ መኮንን የሚባል ነበር ኃይሉ ሀብቴ ኃይሉ ሀብቴ በጣም ከበደ ሀብቴ ምን እንደተ ነው ከበደ ሀብቴ ጊዮርጊስ ነበር አይደለም ጥቁራን በሳ ልክ ጥቁራን በሳ ጥቁራን በሳ ጥቁራን በሳ ነበር አረፋይኔም ነበር አረፋይኔም ነበር ጥቁራን በሳ መርሻም ነበር ልክ ነህ ልክ ነህ እንትራም ነበር እና አረፋይኔማ በእኛ በ1974 እኮ ነው የመጡት ብቻ ኦኬ በእናንተ በ1974 ከምድርጦ ሲወጡ ወጡና ልክ ነህ እነ መርሻምና እና ለኛ ድጋፎ ነው ገቡ እሺ ጥቁር አንበሳ ውስጥ ገቡ በእኛ ጊዜ የነበሩት ጥቁር አንበሳ አስራት አዱኛ አለ አስራት አዱኛ አለ ከከፍተኛ 6 ብዙ ነበሩ ከቀድሜ መድን ተጫዋት ከጌቱ መልካ ጋር አግሩ ቆይታ አላለቀም ሳምን ተመልሰን እንመጣለን